ቢዝነስ ፕሮግራማችን ተጀምሯል ተመልካቾቻችን እንዴት ሰነበታችሁ ኢትዮ ቢዝነስ ፕሮግራማችን ስራ ፈጣሪዎቹንና የቢዝነስ ዘገባውን በዚህ ሳምንትም አካቷል ቀዳሚ ያደረግነው ስራ ፈጣሪዎቹን ነው አብራችሁ ቆይታ ማደርጋው ሰብለውን የሊሊቃል ነኝ ከስራ ፈጣሪዎቹ መሰናዷችን መለስ ስንል ወደ ደቡብ አፍሪካ የኬፕ ታውን ከተማ ያመራንበትን ልዩ ዝግጅታችንን ወደ እናንተ እናደርሳለን አብራችሁን ቆይታ እንድታደርጉ እስከ ፕሮግራማችን ፍጻሜ ድረስ ጋብዛለሁ ስሜ ካሳውን ገረመው ኃይሉ ባላለሁ ተወልጄ ያደኩት በትግራይ ክልል አዲግራት ከተማ ነው ትምህርት የተማርኩት ኤሌመንተሪ አጋዚ አንደኛ ደረጃ ትምህርት ቤት ነው እንዲሁም ሁለተኛ ደረጃ አጋዚ ሁለተኛ ደረጃ ትምህርት ቤት ነው የተማርኩት ወደ ደምቦስኮ ተግባረ ገባሁኝ ወይም ኮሌጅ ገባሁኝ እዛ በአውቶሞቲቭ ስልጠና ወይ በአውቶሞቲቭ ትምህርት ጨርሼ ወደ መንገድ ትራንስፖርት ተቀጥሬ ያለው መንገድ ትራንስፖርት ስራ 2 አመት ተኩል ፈታኝ ቴክኒሻንነት አገልግያለሁ ከሁለተኛ ደረጃ መንጃ ፍቃድ እስከ አምስተኛ ደረጃ መንጃ ፍቃድ ለ12 አመት ተኩል በመፈተን አገልግያለሁ አሁን የፈጠርኩት ያሽከርካሪዎች ብቃት ማረጋገጫና የክትትል ስርዓት የሚል ነው ይህ ፈጠራ የፈጠርኩበት ምክንያት በአግራችን ያለው የትራፊክ አደጋ ከፍተኛ በመሆኑ ያለ ፈታኝ ወይም አጠቃላይ ስለፈተና ሪከርዱ ተቀርጾ እንዲቀርብ በማድረግ ነው ያቀረብኩት እኔ የፈጠርኩት ፈጠራ በተሽከርካሪ ላይ ተገጥሞ መፈተን የሚችል ነው ሁለተኛው የፈተና ማዕከል አለው ስለዚህ በመኪና ላይ የሚገጠሙ ነገሮች ምንድናቸው? ተመው ሲስተሙ ምን ምንድነው ያዘው? ካሜራ ከ4 እስከ 8 ካሜራ ሊኖረው ይችላል። አሁን ለፈተና ያቀረብኩት 6 ካሜራዎች ናቸው። እነዚህ 6ቱ ካሜራዎቹ 4ቱ ካሜራ ከፊት ከኋላ ከቀኝ ከግራ የትራፊክ እንቅስቃሴ ለመቆጣጠር የሚያገለግል ሲሆን 2ቱ ካሜራዎች ደግሞ አሽከርካሪውን የመቆጣጠሪያ መሳሪያ እንዴት መጠቀም እንደቻለ የሚያሳይ ነው። ተጨማሪ ከካሜራዎቹ ውጪ ሌላ ተጨማሪ ሴንሰሮች አሉት። ስለዚህ በሚነዳበት ጊዜ ቆሞ ሲነሳ ሊሆን ይችላል ፍሬን ሲያዝ እንዴት እንደሆነ ፍሬን አያያዙ ኩርባ በሚታጠፍበት ጊዜ ወደ ቀኝ ወይም ወደ ግራ በሚታጠፍበት ጊዜ ሴንትሪፉጋል ፎርስ መፈጠሩን አለመፈጠሩን ይሄ ሁሉ የሚቆጣጠሩ ናቸው። ሌላ ተጨማሪ ምን አለው ሌን ሴንሰር አለው ርቀት መለኪያና ከፊት ለፊት ምን ያህል ተሽከርካሪ ርቀት እንዳለውና የትኛው ሌን ተከትሎ የሚጓዝ መሆኑ አንድ ላይ ሌን ሴንሰርና የተሽከርካሪ ቀት መለኪያ በተጨማሪ አለው 3G ወይም የ4G አንቴና አለው ቀጥታ ኦንላይን ወደ ፈተና ክፍል ይተላለፋል ኦንላይን ካልተፈለገም ሃርድ ዲስኩ ከዚህ ወጥቶ አጠቃላይ ዳታው እዛ ሄዶ ዳምፕ ይደረጋል ሌላ GPS አለው እዚህ ላይ የትኛው ፈተና ቦታ ላይ ነው የተፈተነው የት ቦታ ላይ ነው የተፈተነው የትኛው መንገድ ነው የሸፈነው የሚለው GPSውን አጠቃላይ ይቆጣጠርልናል ማለት ነው ከፈተና መስጫ በተጨማሪ ለትራንስፖርተሮች አገልግሎት ትልቅ አገልግሎት ነው የሚሰጠው እሱም አንደኛው አሽከርካሪ የት ሀገር እንደተጓዘ በምን ያህል ፍጥነት የት ቦታ እንደተጓዘ በግልጽ የሚያሳይ አሽከርካሪ ምንድነው ማነው አሽከርካሪ የነበረውስ የሚለው ይህ ይቆጣጠራል ራሱ ሪከርድ ያደርጋል በተጨማሪም ሲስተሙ ዳታቤዝ አለው ዳታቤዙ አጠቃላይ ስለ ተፈታኞች በተመለከተ የሁሉም ተፈታኞች ለብዙ አመት የተፈተኑበት ተፈታኞች ዳታቤዝ ላይ ነው የሚቀመጠው ከዛ ስንፈልግ ከዳታቤዙ ሪትሪቭ አድርገን ነው የምናየው ሁሉም ዳታዎች እዛ ላይ ሴኩርድ ሆኖ እንዲቀመጥ ይደረጋል ዳታቤዙ አቀማመጡ ብዙ ጊዜ በመንግስት ላይ ነው የሚሆን በሚፈልግበት ጊዜ ሪትሪቭ ይደረጋል ፕሪንት አውት ይሆናል ስለዚህ ትልቅ ዳታቤዝ ይኖረዋል ስራ ፈጣሪዎች ማድረግ ያለባቸው በጣም ብዙ ቻሌንጅ ነው የሚያስፈልገው ምክንያቱም ስራ በሚፈጠርበት ጊዜ ብዙ ጥያቄዎች አሉ ያ እስከሚመለስ ድረስ ብዙ መጠበቅ አለበት
ስለዚህ ስራ ፈጠራ ማለት ብዙ ቻሌንጆች በጣም ብዙ ችግሮች አሉ ያ መቋቋም መቻል አለበት እንጂ በአንድ ጊዜ ሁሉ ነገር አልጋ ባልጋ ሊሆን አይችልም ስለዚህ መቆየት ማነጋገር ይፈልጋል ብዙ ማሻሻል እንደገና በዛች ጊዜ ውስጥ ደግሞ አፕዴት ማድረግ ያስፈልጋል።